አክሽን! የኢትዮጵያ ፊልሞች ተሰርተው ሲያልቁ በቅድሚያ ከሁለት እስከ 3 ወር ያህል ጊዜ በሲኒማ ይታያሉ። የሲኒማ እይታቸውን ሲጨርሱ sodare.com ላይ በክፍያ ከ4 ወር እስከ 6 ወር ይታያሉ። ማን አከለይ? መኪናውን ታብል እንጂ ጎማውን አለስልስልኝ አልኩ እንዴ? ቀስ አንተ ዘው የጤና የለም እንዴ? ናትከንኩ በቃ ቁም እንዶ ቶያልኩ እኮ ነው በቃ ቁምልኝ። ለልደት ስለሆነ ተወርተውናል። እሺ ዋጋው 230 ብር ማለት? አይ 295 ሲት ጨምሮ ነው። ኧረ አልጨመረም። ያው ነው። ምንድነው ያልጨመረው? ባለፈው አመት ስገዛው 230 ብር አልነበረም? ያው ባለፈው አመት እኮ ሩቅ ነው በጣም። ምኑ ነው ሩቅ? ትላንት አይደለም እንዴ? በአንድ ቶርታ ኬክ ላይ 65 ብር መጨመር ጤናማ ነው? በዚህ ፍጥነት በሚቀጥለው አመት 360 ብር ታስገቡት ማለት ነው። ነጋችሁን ፈራላችሁ። እዚህ ላይ ማመቆም አለበት። አምኝበት እንዴ? አደራ ስላል። እንዴት ዋላችሁ? ደብል አመሻችሁ። ብለ ብለ ለዚህ ልጅ ልደት አረቄ ዘመምጣ ጀመርክ? ውስኪ ኮተውዶብኝ። ጭራሽ ውስኪ በልቁጭ በለው። ለራስን ያመጣህ ታንጫልጣታል። መቼም ነው ያልጠጣ። ዛሬ ሰማ የሬዲዮ ፕሮግራማችን ትላንት ሁለት ያውራት እሱ ራሱ ስጦታ በለው። አይ ኢትዮጵያ ህዝብ ጆሮ የባለ ጊዜ መጫወቻው ነው ቀር አይደል? ዴራ በቃ ተው። አሁን እንደደሰስ ልደት አይደል እንዴ? ከቀጣይ አመት ጀምሮ የዚህ ኬክ ነገር ወደ ድፎ ዳቦ ተሸጋግሯል። ምክንያቱም የኬኩ ዋጋ ከአቅም በላይ የናረ ስለመጣ አይቻለም። እቺ ትንሿንም ዛሬ ትቻት ያልመጣሁት ያባታችን አደረ ስለሆነ አሁን እቺ ሙልጭልጭ የአምስት እንጀራ ዋጋ መያዟ እንደው ነውር አይደለም? አሁን አድጋል ኬክ የሚባል ነገር አያስፈልግም። አንተ ደግሞ ቆፍጠን ሰንተር ማለት ነው ያለብህ አይደል? በሱ የኬኩን ቁረሰ። Happy birthday love you. Happy birthday love you. አጂ አረቀስ ጭራሽ ትተባበሰው ጀመር። አስረፈደብኝ። አዎ ሂድ ብትሄድ ነው የሚሻል። ይዜ ሰላም ደሪ በስዬ አመት ያደርሰን። በሚቀጥለው አመት ውስኪ ነው መጣል።
Very good. የሰው ልጅ ትልቁ ቁም ነገሩ ደግሞ መደጋገፍ መቻሉ እና እኔ አባው በቸገርኩ አራቀስ ቸገር በአንዴ ወደ አባ አትቸገር ወንድሜ ችግር ይሁን ቆይ ተረጋጋ ምንድን ነው እንድታወደርኝ ከችግሩ ያውጣት በጣም ችግር ቆይ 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 ምርቃቱን ተውና ስንት ብር ነበር ብድሩ ሱበት ትንሽ ናት። ሲቸገር ችግር ውስጥ ስትገባ ነገር ሁሉ ከፍ ይላል አይደል? የልጅ ክርስትና ማሳለፊያ የምትሆን 10 ሺህ ብር ሞት 10 ሺህ ብር ምን አለ? እውነት ትንሽ እኮ ናት በጣም እንኳን እኔንና ኢትዮጵያውን ባለችበት ሁኔታ 10 ሺህ ብር መጠየቅ ኢትዮጵያ ባለችበት ችግር ላይ መሳለቅ በሚል 10 አመት ወኔ እንደማያስወርድ ታውቃለህ? ምን ለተሰጠኝ ፈልገህ ነው? አንተ ሰው የጤና የለህም እንዴ? አለኝ። ይኸውልህ መጀመሪያ 300 ብር ፈልግና ጆሮውን ታከም። አለኝ 300 ለሱም ማለት ነው። እና ካለ ሂድና ታከማ። እና ታከም የተመልሽ የለም። ኧረ ባይ ከዳይ ንብረቴ እንዳትመጣ። ይሻላል። ውጣ እያልኩ እኮ የዛሬ 9 ልጅ የሚኖርን ይመስለኛል። ወይ ነገር አታክጂ። እውነቴን ነው። የመከላከያ ጊዜው አልፏል። ዶክተርን አማክረው ካሁን በኋላ መውለድ እንደምንችል ነግሮኛል። አሁን ባንቺ ቤት አስፈራርተሽ ሞተሻል። እውነቴን ነው። አይ እንግዲህ ተይኝ። እኔ በድሉም ያድግ ልጅ አላሳድግም። እና ምን ይሁን? ዘላለም አለማችን እንድንኖር ነው? እናቴ ልታስቀምጠኝ አልቻለች። ደሞ እውነቷን ነው አንድ ልጅ አቆነ። እንዴስ ከመቼ ነው እንደማን የምንኖረው? ይኸውልሽ ቤተሰቦቻችን የኛ ልጆች አያሳድጉ። እኛ ስንችልና አቅማችን ሲፈቅድ ነው ሁሉ ነገር የሚሆነው። እኛ መቼ ነው ማሳደግ የምንችለው? ይኸውልሽ እናቴ ትንሽ ጊዜ እኮ ነው። ትንሽ ኑሯችን ሲስተካከል ሲደላደልልን መስከረማችን ሲጠባ እኮ ነው። የትኛው መስከረም? የመቼው መስከረም? የኛ መስከረም ሳይጠባ የሀገሪቷ መስከረም ራሱ ጠባኩ። አባ ለሌላ ነገር አታሶር ዙሪና ተኛ። የኔ ማር ነገ ነክቶስ ከመማገኝሽ ይው ለሊቱ ምን አልነጋብሉኝ። አሁንማ ገና ስትለይኝ እኮ ነው የምትናፍቂ። በዚህ አይነትማ መቀጠልም አይመስለኝ። አብረን መኖር ሳንጀምር አይቀር። ባይገርምሽ ያንስቴን የጊዜ ቲዮሪ አሁን ገና ነው የገባኝ። ካንቺ ጋር ሲሆን አንድ ሰዓት አንድ ደቂቃ ነው የሚሆነው። ካንቺ ውጭ ደግሞ ሲሆን አንድ ደቂቃ አንድ ሰዓት ነው የሚሆነው። እንደውሱ አንድ ደቂቃ አያቆየኝ። ምንድነው? ምንድነው ይሁሉ? እንትን እኮ ነው ትምህርት ቤት እኮ ነው። ተረዳዱ፣ ተከባበሩ፣ ተዋደዱ ብለውን እያጠናን ማን ነው ያስጠናው? ማትሪክ ላይ ምን አባህ ብለህ ልትመልስልኝ ነው? እዚህ ስለ አንስታይን ለፍልፈ ጨርሰ። አንድ ደቂቃ፣ 100 ደቂቃ፣ 100 ደቂቃ፣ አንድ ደቂቃ። አንተ ምን አባህ አውቃለህ? ድራሽ አብረህ ለመኖርም ታስብልኛለህ? ሁሉንም ነገር ሰምቻለሁ። አንድም አልቀረኝ ገመድ። እኔ
ወንድም አለኝ ተምሮም ያቆራኝ በያስባለው አንተ እዚ ከሴት ልጅ ጋር ትልሞሶሞስልኛል እኔ እኮ ከሚስቴ ጋር ከተጋባን እንኳን ይሁሉ ቃል ንግሪያት አላቀ አንተስ ምን ሆነሃል? ቆይ ምን ሆናችኋል? ትምህርት ጥሩ አይደለም እንዴ? ትምህርት ማመን ይሆናል። በግሩም ሁኔታ ቀጥሏል። ስለነ አንስታይን የቤት አለቃቀቅ ቲዮሪ ስለ ደቂቃዎች ድቀትና ልቀት በጥልቀት እየተማሩ ይገኛሉ። እና ምን ነው ዝም አላችሁ? ነገርኩሽ እኮ ለሊት ለሊት በአዲስ መልክ በስልክ ጥናት ስለጀመርን ደክሞን ነው። ለሊት ምን ነበር? በሱ እንትን ስልክ እኮ ይወራው ነበር። ከዛ እሱ መጣና ያስጠናት ይያለ ተጥንስስ ደሞ አፋለኝ ብለ ታወራለ? ባላይሽ እንደዛ እንደ ጅራፍ እየተገመድክ ምታስጠናት ስለምን እንደው? ወይ ከሴት ጋር ሲያወራ ግን ታውሎ እናም ችግር አለ ወይ ክላስ ልጅ ታውናለች? ዝም በይ አንቺ። እንዴ ችግር የለው ችግርማ አለ። እንዴ ተቃኘ ነው ትውልድና ሀገር ይጠፋ ችግርማ አለ። በደም አንገቱን ደፍቶ እንደ ማትሪክ ተፈታኝ በሚያጠናበት ሰዓት አንገቱን ደፍቶ ከሴት ልጅ ጋር ማውራት ችግር የለው? ይኸውልህ ከዚህ በኋላ ይሄን ስልክ መታገኝ መስሏል። ሌላው ደግሞ ያሁኑን ወር ደሞዝን ከወሰድክ በኋላ እዛች ቤት ማስጠናትን ታቆማለህ። ጨርሽ ማታ ቤት አምጥቼ አቆማታለሁ። ስብሰባው ሩቅ ቦታ ስለሆነ እኮ ነው። እናንተ ስብሰባ? ይኸውልህ አንተ መጀመሪያ ራስ ብቻ አንተ ሰብስብ። ቆይ አንተ እስከ መቼ ነው እንደዚህ የምትኖረው? ነገ አያሰጋ? ሚስት ልጅ አያሳስቦ? የሬዲዮ ማስታወቂያ ላይ ስለ ባንክ ስታወራ ብቻ ነው ቆጥቡ የምትለው? አንተ አትቆጥብም? ራስ አትቆጠብም? አሁን ከዚህ ደሞዝ ምን ይቆጠባል? ልጅ አለ፣ በዛ ላይ የወር ወጪ፣ ሚስት፣ ስንት ነገር አለ። እንኳን ለመቆጠብ ከወር እስከ ወር ለመድረስ ራሱ በጣም እንግዲህ በእነሱ አታሳብ። ይሄ የትብት አንቀረው ካቲካላን ብትተው እንደው አንተ እንኳን መኪናና ሌላ ነገር አትገዛ? ቆይ ዘመን ይሄ ሙሉ ጠጣ ጠጣ ምን አተረፍክ? ይኸው ጨጨብሳ ነው የምትመስለው ፊት። ኧረ ተው እስኪ እናውራበት። አሁን ስብሰባው ስለረፈደብኝ በቃ ልሂድ። ሞቀስ መጀመሪያ ቀበቶውን አጥልቅ። ስማ ደሞ አገኘው ብለ እንዳታቦናት አትወድም እሷ። እሺ አዎ ቀስ ሰከን ቀዝቀዝ ብለ ይሄኮ ማለት የአምስት አመት የልብስ ፍጆታሽ ተዘጋ ማለት ነው። እህ ማን ለመጣ? ታማኝ እኮ መጣ። ታማኝ አረ መጣ?
እንኳን ደህና መጣ። ብታይ ኑሮ ተስማምቶት እንዴት ወፍሮ እንደመጣ አምሮበታል። ሙጭ ነገ ያረፈበት ሆቴል እራት እንብላለን። እስቲ ባል ይላውራውና አልኩት። ታዲያ ምን ችግር አለ? እንሄዳለና ትሄዳል? አዎ እንዴ ጠሪ አክባሪ አይደለም እንዴ? እሺ ምንድነው የሁሉ አረይ በቃል እንዴ? አንተም እኮ ተጉላላ። የቤቱ ምግብ እንዳለ ነው እንዴ የምታመጣው? እንዴ ይሄ እኮ ማለት በነብስ ወከፍ የአስር አባወራዎች ራት ይሆናል። ለዳው ደግሞ የት ይለለ? ይሄ እኮ ይሄን ያህል የሚካበድ አይደለም። ኢትስ ኢዚ። እሱ ለአንተ ነዋ በራስ መነጽር ለምትመለከተው። እኔ ግን ስላገኘሁት ብቻ ቀለል አድርጌ አላየውም። የስንት ሰው ምኞት እንደሆነ በራሴ መነጽር አየዋለሁ። እሺ የበላችሁ ብሉ። ወዴት ወዴት? ጉርሻ እኮ አትወድም። አልነገረችህም እንዴ? ምን ነው ድሮ በጣም ጉርሻ ተወጂ ነበር። እሱ ድሮ ነው። አሁን የመንግስት ባለስልጣናት እንኳን ጉርሻ በተውበት ሰዓት እኔ ምን ያደርግልኛል ብላ እርግፍ አድርጋ ትተው። እየበላችሁ ያው የኔ እጅ ማለት የእሷ ስለሆነ እስር ማለት ነው። እሺ አንተ ጋር ስትዳር እንዴት ነው? አላገባም። ትዳር እኮ አጋጣሚው ስላገኘ ሳይሆን የምታፈቅረውን ሰው ሲሆኑ ትክክል። አለበለዚያ ይከብዳል። ስማ ልክ ነው። የምታፈቅረውን ካልሆነማ ቢቀር ይሻል። ለምን ምንድን ነው? ቤስትሩም ላሳይሽ ልምጣ? ሞት ነውር አይደለም እንዴ? ወጭ በል ሂጂ አንቺ። ላመጣው ነገር ሁሉ አመስግነናል። ግብዣውንም አክብረን ሄደናል። ከዚህ በኋላ ማግኘት የሚባል ነገር ይኸው። ሌላ ነገር ያላስመሰልከው እኮ። አቤት። የእሱ ጉዳይ ያለፈ ጉዳይ ነው። በተናገረ ቁጥር አፋፉን እያልከው እና እንደ ዲያስፖራ አረጋ የለም እንዴ? መንቀሽቀሽ ይወዳል። ዘሎ ጉርሻ አለ እንዴ? ምን አደረገ? እዚህ ለረፍት ነው የመጣው። እኛ አመጣጡ ለረፍት አይመስልማ። ለረፍት የመጣ ሰው እኮ አትነዘንዝም። እርፍ አይልም። ሳይሞቅ ፈላ እኮ። እኛ አናቅም እንዴ? እዛ ሲጉላላ አደለ እንዴ ኖሩ? እናውራ እንዴ ሞች ተለፍ ብለ ነበር ተመልሶ መጣ። ከረፈደ በኋላ ነው የመጣችሁት። ኢትስ ቱ ሌት። ምንም አይነት እገዛ ማድረግ በማንችልበት ሁኔታ ላይ ነው የመጣችሁት። ይኸውልሽ ትንሽ ጊዜ ነው የቀረው። በሽታው አኪዩት ሊቨር ፌለር ይባላል። በትራንስፕላንት ሊድን የምችልበት አጋጣሚዎች ነው። ነገር ግን በልጅነቱ ከጉበቱ ጋር በተያያዘ የተሰራለት ሰርጀሪ ይህን እንዳናደርግ ያስገድዳል።
ለምንድን ነው የምንሄደው? ማወቅ የለብኝም እንዴ? እኔስ ጉዳይ ላይ እንዴ? እኔን አታምነኝም? በቃ እንሂድ አልኩ። በቃ አምንሻለሁ፣ ግን ምን ብለውሽ ነው? ንገሪኛ። እንሂድ፣ ሌላ ሆስፒታል እንሂድ። እንሂድ፣ በቃ ሌላ ሆስፒታል እንሂድ። እንሂድ፣ በቃ ግን ከሄድን አብሬሽ ነው። ጉበቱ ስራውን መስራት አቁሟል። እኛ ደግሞ ምንም እናደርገው ነገር የለም፣ ምንም እናስቆመው ነገር የለም። ወንድሜ እሺ ቆይ፣ ትንሽ ጊዜ ማለት ስንት ጊዜ ነው? ደሷት ፈልገኸኝ ነበር? ይኸው ባለፈ ጠየቀኝ 10,000 ብር። ምን ላድርገው? ለክርስትና 10,000 ብር አበድረኝ አላልክ? እንደውም ውሰድ፣ ብድር አይደለም። ከዛስ ምን ላድርግል? ምንም ምን ታደርጋለህ? ምንም ሳላደርግልህ በነፃ ውስድ ውስድ ውሰድ አልኩ። በኪ እሺ፣ በቃ ውስድ ላግ። ወደዛ አንተ ሲሰጡም ሳይሰጡም ያውነህ እንዴ? ይህ ይዘውጣልኝ። የኔ አለኝታ፣ የኔ መከታ፣ እሰይ ይሻላል። የኔ አባት እረፍ፣ የኔ አባት እግዚአብሔር ሞልቶ ጨምሮ ይስጥልኝ። እሽቅድድም ላይ ነኝ፣ አጭር ጊዜ ነው ያለኝ። ሁሉንም ነገር ማድረግ እፈልጋለሁ። ለባለቤቴም ሁሉ ነገር እንዲሆንላት እፈልጋለሁ። ዘመኗን ስታስብ የነበረውን ነገር ማሟላት እፈልጋለሁ። ዛሬ የፈለግኩ ለሁለት ሁነኛ ጉዳያት ነው። አንደኛውና የመጀመሪያው የበሱ ፍቃድና የጊዜ ጉዳይ ነው። ያው እኔ ከሞትኩ በኋላ ሊቸገሩ ስለሚችሉ አብራቸው እንድትሆን እንደሚከብድህ አውቃለሁ፣ ግን እኔ ስሞት ስለሚጎዱ እንድታግዛቸው ፈልጋለሁ። ያው ለአንተም ቤተሰቦች ናቸው።
ሁለተኛው እና ሌላው ደግሞ ያው እዚህ መኪና ጉዳይ ያው አንተ ደስ ባለ ሰዓት ሊብሪውን ቀይረ መኪናው መውሰድ ትችላለህ። ትዳር የምታፈጥረው ሰው ሲሆኑ ትክክል ከውስጡ እንዳልጠፋ ተስፋ አደርጋለሁ። ህልም ነበረ ትልቅ ህልም በአክልሟ እንድታሳካርዳት ጊዜ ምንም ነገር ብታረግላት ቢያንስ እንጂ የሚበዛባት ልጅ አይደለችም። አማስናል እንዴ ባይሆን ጥሩ ነበር። ራቴ ያብስኩት ጊዜ አንተ ደስ ለስሜት በደንብ አይቻለሁ። እዚያልን ጉዳዮች ጨርሼ ነበር። ያው ሰለች ብትነው ታለማይት ነበር ፍላጎቴ። ልቤ ምን ያር ጀነ እኔ አንተ ለመታገላን ነበር ማመጣጣ ይቅርታ። እኔም ከዚህ በላይ ምን ነገር የለም። የምትወዳት ይመስለኛል። አንተም ከዚህ የተሻለ እድል ሊኖር አይችልም። በጊዜ ነው የደረስከው። ሆቴል ላደርስ ይችላል። ኖ ፕሮብለም። ታክሲ እየጠበቀኝ ነው። ባለፈው እንዳወራው ከሆነ ግን ተታወረው እኔን ስታክል ቃላት ያልቀባል። ቆጥበት ተቀበል። Thank you.
ሰው ሁሉ እንዲከፍሉ ነው ለሚበላው? አዎ ተመጣጣኝ ነው ዋጋች። ሙት ድንቅን ተመጣጣን እያየሁት እንዴ ይብላይ ለሌላ ኒስ ማች ነኝ ኒስ ማች ነኝ ነው ሰድ ዛሬማ ይለይለታል። አሎ ታዲያስ ባለፈው ባለ 8000 ብር መጠጥ ይገኛል ያልከኝ የት ነው? ለምንድን ነው ቤቴ የምትመጣው? አልፈልግም አልኩ አይደል እንዴ? ለምን ታስጨንቀኛለህ? ባለቤቴ ቢያይ ጥሩ ስሜት ስለማይሰማው አሁን ሂድ። እኔ መጣሁት ባለቤቴ ለመጠየቅ ነው። አንቺም ትደብቂኝ እሱ ራሱ ነግሮኛል። በጣም አዝናለሁ። I'm sorry. I'm really sorry. ምን ነው የሚነግር? ምንድን ነው የሚነግር? ቴ አሁን መታመሙን ልትደብቅኝ እየሞከርሽ ነው? ሊሞት ትንሽ ጊዜ እንደቀረ ነው የነገረኝ። ዝም በል በቃ ዝም በል። እንድንከባከብሽ አድራ ሰጥቶኛል። ህልምሽ እንዳሳካ። ቆይ አንተና እሱ የተገናኝታችሁ ነው? እሱ ራሱ መንገድ ላይ ተከታትሎ አግኝቶ የነገረኝ። ተሳሳትኩ? ሂድልኝ በቃ ሂድልኝ። ምንም ማውራትም መስማትም አልፈልግም። ዓለም እንደዚህ ከሆነች ሞት በመንጣ ሞት ነው። ሰሪን መኪናስ? ይሄ ነው መኪና። መኪናውን በዚህ ሰዓት መሰረታዊ ነገር ደስታ Gonza. Zari Zinjani. Lanzainas. Itamar Zinjani. Chiagres. Einstein and Kalak Lom Zinjani. Demo
አገኘው ብለህ ያቺን የሞጃ ልጅ ማታ ምን እንደተፈጠረ ልታስረዳኝ ትችላለህ? ደህና አደርክ አይቀልም። ደህና ማደርህን ለማረጋገጥ ግዴታ አንተን መልስ መጠበቅ የለብኝ። እሺ፣ ቁርስ እንብላ። ማውራት አለብን። መልስ ፈልጋለሁ። ለምንድን ነው ለታማኝ ነገርከው? እሱ ማን ስለሆነ ነው አደራ የምትሰጠው? ደግሞ ለምን ጠጣህ? ፊልድ ትወጣለህ እኮ አይደለም ትሞታለህ ነው የተባልኩት። እና ከኔ በኋላ ሌላ ወንድ ብታይ በሰማይ ፈረድሻለሁ ወንድ ልጅ ነው የምትፈልጊ? ቢያንስ እኔን ማማከር ነበረብህ። የኔን ምርጫ መጠየቅ ነበረብህ። ምን ነው ማማከርሽ? ከኔ ወይስ ከሱ ብዬ ነው? መቃብሬ ላይ ያለቀሽ ትኖር ያለሽ ወይስ ከሱ ጋር መኖር ይሻልሻል ብዬ ነው ማስመረጥሽ? እኔ እኮ ለምርጫ ምበቃ ሰው አይደለም። አንቺ እኮ እንደዚህ መሆን የለብሽም። አሁን እኮ አንቺ እኔን ማበርታት ያለብሽ ሰዓት ነው አይደለም እንዴ? አሁን ሐኪም ቤት መሄድ አለብህ። ዶክተሩ ላይ ይገባ። በቃ ምንም ቢፈጠር ሁለተኛ እንደዚህ እንዳታደርግ። አንድ ቀን ምን ያህል ዋጋ እንዳላት ከአንተ በላይ የሚረዳ ሰው አለ ብዬ አላስብም። ያንተ ቀኖች እንደኛ አይነት ቀኖች አይደሉም። ሞት ግን አታቀርቡ። ይህ መድኃኒት ህመም ሲሰማው አንድ ብቻ ነው። አንተ ማረፍና ራስን ዘና ማድረግ ነው ያለብህ። እኔ መጨረስ ካለብኝ እኔ ልጨርስ። አይ ራሴ የምጨርሳቸው ናቸው። አንቺ አትጨነቂ። እነሱን ቦታ ቦታ ማስያዝ ነው እኔ ረፍት የሚሰጥ። ዘነበ ነው ሰራተኞችን ሁሉ የሚያስበለ ነው። ኧረ እንኳን ዘነበ ጋይትም አይ ነው በቃ ምን ነው ባይክዬ፣ ፈለከኝ እንዴ? አረ አልፈለኩም። ምን ነው አንተ ፈለከኝ? አረ አረ እኔ አልፈለከም። ምን ታደርግልኛለህ? አዎ ወንድም አለ ባይክዬ። የኔ መቄዶንያ፣ የኔ እርዳታ ድርጅት፣ የኔ ቸሩ መድኃኒዓለም ኑርልኝ፣ እድሜን ጨምሮ ይስጥ። እናንተ በግልጽ ስትሰጡ እግዚአብሔር በድብቅ ያዘጋጅላችኋል። በምንም ነገር አትቆጠቡ። ሁልጊዜም ሰርክ ከበታቻችሁ ላለው መለገስ ልመዱ። ከችግራችሁ ከአበሳችሁ እግዚአብሔር ያስወጣችኋል። እናንተ ካላችሁ አካፍ እሱ ጋር የለም። ከዚህ በኋላ ነው መኪናው ንብረቱ ያንተ። እንደፈለክ ማድረግ ትችላለህ። ጊዜ ወርቅም የድሮ ጮኛዋ ከውጭ መጥቶ ከእሱ ጋር ነው ያለችው። ምንም አትሆንም። በእሱ ፍቃድ ግን ከአንተ ጋር ነው መሆን ያለበት። የሚከታተለው ሰው ያስፈልገዋል። ጥሩ ጭንቅላት ነው ያለው። ጠብቀው። አንተም መጠጥህን ተው። ምንም አያደርግልም፣ የትም አያደርስም። ይሄ ለሱ ፍቃድ ነው። አስፈላጊ የምትለው ነገር ሲኖር ሰጥቷል።
በሱ ያባታችን አደረ። አሁን ደግሞ ያንተ ብቻ አደረ። ቤቱን ደግሞ ታከራዩታላችሁ። ላንተም ለሱም ይሆናችኋል። የሰጠው ገንዘብ ደግሞ እስከተወሰነ ጊዜም ቢሆን ይጠቅማችኋል። ለመቀበሬም ተናኮል ብዙ ይቀር ነበር። ጠንከር ጠንከር፣ እኛ ምንም የምናውቀው ነገር የለም። ጠንከር መዘጋጀት ነው ያለብን። አረቀስ ምን ነው ደስታ? በሰላም ነው በለሊት? እንዴት አደራችሁ ልበል ብዬ እኮ ነው። ያው በዛው መኪና አለ መውሰድ። አይ ደስታ፣ ነገ ይበራልሃል ያሉትን ሰው ይሆን አረፍኩ። አሁን መኪና ለመውሰድ ነው በለሊት? ሰው ሁሉ እኮ ተነስቷል፣ እንቅስቃሴ ላይ ነው። እስካሁን የተኛችሁ አልመሰለኝ ነበር። መስሎም። ለማንኛውም እኛ ደህና አድረናል። መኪናዋን ግን ዛሬ አንድ ጉዳይ ስላለችኝ ባክል በደር። ያንተ እኮ ነው። እኔ ማለት ያንተ አልከው? ለነገሩ ለራስህ ታበጃጃት፣ ቀስተ ደመና አስመስለህ አስቀብተሃታል። በልናሽ አሁን ግባና አፍኔ ቁርስ። አይ ትራንስፖርት ይረፍድብኛል። በቃ ልሂድ። በኋላ ልመለስ። ተመለስ። የኔ እርዳታ ድርጅት ገንዘብ ለመለገስ ነበር። ሂደት አለው። መርዳት የሚፈልጉትን ገንዘብ ለእኛ መስጠትና የሰጡበትን ወረቀት ማለት የምስክር ወረቀት መቀበል ነው። የገንዘቡን መጠን ስንት ነው? 200,000 ብር። 200,000 ብር? በጣም ነው የምናመሰግነው።
ምንድን ነው ደስታ? ያው ይሄው ነው እና የምን ጥድፊያ ነው? ቆይ ዛሬ ነው የምትሞተው ተባልኩ እንዴ? ከሄደ ቀርቶ ለሄድ ብዬ ነው እንድለምደው ነው። እናንተ ገና አብራችሁ ልትኖሩ አይደል እንዴ? ምን አለ እኔ ጋር ትንሽ ቢቆይ የምሞተው እኔ ያልቅስልኝ እንጂ እኔ አልሄድም። ከአንተ ጋር ነው የምፈልገው። እንካ ከፈለ ታማኝ ነገር አትነግረ ብሎ ነበር። ታዲያ ነው ችግር ነው? ሻለ ማን ነው በዚህ ሰዓት? ታማኝ ነው። ይሁን እሺ። በቃ ጧት ደውልለታለሁ። አንሹ ሱታኝ ተስ ያደረ አይደል? ጧት እንትደው ይለት ደሙ እንዳይመጣ። ሞተ ብላችሁ ነው እንዴ? እረኔ ያለው እረኔ ትንሽ አልቸኮላችሁ? ገፊ እናንተ ሰዎች ምን ሆናችኋል? እኔ ጤነኛ ነኝ። ይኸው ቁጭ በሉ። ምንድን ነው ቁርጡ ለታወቀ ሰው ቆ በቁሙ ማልቀስ? ለአንተ ይመስላል እንዴ የምናለቅሰው? ለራሳችን ነው ስናጣ ለሚጎልብኝ። እንደዚህ እኮ በፍጹም ማድረግ የለብህ። ቶሎ ለመሞት ነው? ለምን በራስ ተስፋ ትቆርጣለህ? እነሱ በእኔ ህይወት ላይ ያላቸውን ተስፋ ያክል እንኳን የራሴ እኮ የለም። ከኔ ይልቅ እነሱ መኖር ያሳስባቸው ራስ ወዳድነት ተሰማኝ። ደት ያለችኝን ቀን ለእነሱ ስል በትክክል መኖር ፈልጋል። ለሳኔ ብትሆን ዶክተር፣ አሁን ምርመራ ዝላሉ ትመረመራለ
ጉበት ላይ እኮ የባሰ ጉዳት ነው ያደረስከው። የባሰ እንዴት ሊሆን እንደቻለ አልገባኝም። በመጨረሻ ቆይታ ይህን በማየት በጣም ደስተኛ ነኝ። ሌላ ጊዜ ከመጠን ያለፈ የመድኃኒት ዶዝ ሲገል ነው የምናውቀው። አንተ ጋር ግን ውጤቱ የተለየ ነው። በወሰድከው መድኃኒት ምክንያት የጉበት ሴሎች እንደ አዲስ መመረት ጀምረዋል። ጉበት ወደ ቀድሞ ጤናማነቱ እየተመለሰ ነው። ባይከዳኝ ተርፈሃል። ምን አልከኝ ዶክተር? ሕክምና ላይ አንዳንዴ እንደዚህ አይነት ነገር ይገጥማል። ባይከዳኝ ተርፈሃል። ኢትስ ሚራክል ኢምፖሲብል። ባይከዳኝ በህልሚ ነው ማለት ነው። ባይከዳኝ ዶክተር፣ በህልሚ ዳንኩት። በእውነት ነው። ባይከዳኝ ደስታ መቆጣጠር አቅቶ እኮ ነው የወደቀው። ሞት። ባይከዳኝ ተርፋል። እንኳን ደስ ያለ። ባይከዳኝ እግዚአብሔር ይመስገን፣ አለን አለን፣ ድነናል፣ አልሞትንም፣ አለን አለን፣ አልሞትንም፣ ድነናል፣ አለን፣ አልሞትንም፣ አልሞትንም፣ አለን፣ ተረፍኩ። ቀንድ እኮ በልቼ ነበር የሞት አለቀለት ብሎኝ ቀን ተሰጥቶኝ ወንድሜ ተረፍክ፣ ተሻልክ። በቃ ከዚህ በኋላ እኮ አትሞትም፣ አትሞትም ተባልኩ። ጊዜ እንዴት በምን አወቅ? ታምር ነው፣ ታምር ነው እሱ። ጊዜ ትሄዳለች፣ ጊዜ ታለች። እንዴ አምሽቼ ከመሄድ በጊዜ ደርሼ ልምጣ ብላ ታማኝ ገዳ ነው። ቆይ ግን አንተ በምን አወቅ? ንገረኝ። ብቻችን ስለተገናኘን በጣም ደስ ያለኝ። የቀረበውን እንብላ። ለዚህ አይደለም የመጣሁት። ከዚህ በኋላ በፍጹም እንዳታገኘኝ ልነግርህ ነው። ከባለቤቴ ጋር በድሎት ጊዜ አብሬ ልሆን፣ ሲቸግር ልከዳ ብዬ አይደለም ቃል የገባሁት። ለባለቤቴ ጊዜ መስጠት እፈልጋለሁ። እሱ አይደርስም። አንብለን ተሻለ ተባልኩ። ታምር እኮ ታምር እኮ ነው፣ ታምር እኮ ነው። እኔ ምን አውቃለሁ? ሩፋኤል ሩፋኤል ምችል ማለት እኔ ምን አውቃለሁ? አንቺ እንዴት ይሆናል? በገዛ ባለቤቴ ቆም እንደዚህ ያለኛል። እንዴት ይሆናል?
አይዞሽ፣ ምን ማድረግ ይቻላል? በጣም እኮ ከባድ ነው። ከሚገለው በሽታ የበለጠ አደገኛ ነው። እዛ አሜሪካ ውስጥ ብዙ ሰዎች በዚህ በሽታ ይጠቃሉ። ምን መሰለሽ፣ ብቻቸው መሞት አይፈልጉም፣ ሞትን ይፈሩታል። አብራቸውም የሞቱ ይፈልጋሉ። እሱን ነው የሚያስቡት። እራሳቸው እንኳን በማያውቁት ቅዠት ውስጥ ይገባሉ። የሌላቸው መቶ ተስፋ ይታያቸዋል። ቤተሰባችሁ ማሳመን ይጀምራሉ። ካላመሽ ቀድሞ ይገሉሻል። አደገኛ ነው። እሺ፣ እና ምንድን ነው መፍትሄዋ? ምንድን ነው የሚደረገው? ምንም መፍትሄ የለውም። ከተቻለ አእምሮ ማገገሚያ ክፍል ይገባሉ። ጊዜያቸው ሲደርስ እዛው ይሞታሉ። ወይኔ ባይከዳኝ። እነበሱ ፍቃድ ምን? እነበሱ ፍቃድ ካልሰሙ ደዊ ቶሎ በይ፣ አደገኛ ነው። አስጠንቅቂያቸው፣ አደገኛ ነው። ንገራቸው ቶሎ በይ፣ አብዷል በያቸው። ሄሎ ደስታ፣ አሁን እኮ ባይከዳኝ ደውሎ ሳላዩ ሰላም አይደለም እንዴ? ባይከዳኝ ታሟል፣ ታሟል። ባይከዳኝ ሊሞት ነው። ወይኔ ወንድሜ ስማኝ፣ ታማኝ ይባላል። ባይከዳኝ ጭንቅላቱን ታሟል። ከሰው ጋር መሞት ነው የፈለገው። ጊዜ ወርብን ካልገደል ብሎ እኛን በስንት መከራ ያለ እናት። ራሳችሁን ጠብቁ። ባይከዳኝ አብዷል። ይቅርታ ደስታ። አልከፍትም። እንደ እኔ ምን አድርጌ ነው የምትገለኝ? እኔ ቤተሰብ አስተዳዳሪ አይደለሁ? ለእኔ ሞት ይገባል? ደግሞ ወንድምህ አይደለሁ? አልከፍትም። ምንድን ነው የምታወራው? የምን ሞት ነው? ተሽሎሃል እየተባልኩ ተሽሎሃል ተብያለሁ እኮ ነው የምልህ። ማንን ነው የምገለው? አረ ከከፈትኩ በኋላ ልትደፋኝ? ምን አለ ራስህን ችለህ ብትሞት? በአንድ ጉድጓድ አንቀበር። ምን ሆናችኋል እናንተ ሰዎች? ምንድን ነው የምታወሩት ዛሬ? እውነት እውነት አዝኜብሃለሁ። በጣም ነው የማዝንብህ። ይኸውልህ አሁን ፖሊስ አልጠራ ከበሬ ላይ ዞር በል። መኪናዋን ላለመመለስ የሚደረግ ጥረት መሆኑ ነው? እንጥልህን ይዤ ነው የምቀበል። በሰላም ዞር በልልኝ። ምተውልህ እንዳይመስልህ። እስካሁን እኮ አልመጣችም። ደስታም አልመጣም። ዳንኩ እኮ ነው ያልኳቸው። ቆይ አሁን እኔ ምን ያበደ ይመስላል? ይሄማ ሆን ብሎ ያሰቡት ነገር። እሱም መኪናውን ወስዶ ላለመመለስ፣ እሷም የድሮ ፍቅረኛዋን አግኝታ ልትታጠፍ ና ያለና። በጣም እኮ ከባድ ነው የምትይው ነገር። የበሱ ፍቃድ ሁኔታ ማጣራት አለብኝ። የበሱ ፍቃድ ነገ ማጣራት ይቻላል። ራስሽ እኮ ለሞት እያጋፈስን ያለሽው። የሆነ ነገር ቢያደርግሽስ? ወይኔ አብረሽ ልግባ። እንደዛ አትበል። ባይከዳኝ እኔን ምንም አያደርገኝም። ያለበት ሁኔታ ደግሞ ማወቅ እፈልጋለሁ። ከፈለክ መሄድ ትችላለህ። ቆይ እኔ እሷ ፍቅረኛ አጣባቂ ነኝ እንዴ? ነይ እሷ ፍቅረኛዋ እስኪመጣ እኔ አጣባቂ ባም። አንድ ነገር ከእሱ ጋር አደርጋለሁ ብትል ገድያት ነው የምሞተው። እገላታለሁ። ምን ተፈጠረ? ችግር አለ? ምን ተፈጠረ? ወይኔ በቃ ለይቶለታል። እኔ ላይ የጮኸ የዛተ ሰማሁት። ገድያት ነው የምሞተው ሲል ሰማሁት። ወይኔ ምን አጠፋው? እናቴ ጋር ውሰደኝ። እናቴ ጋር መሄድ እፈልጋለሁ ብዬሽ ነበር፣ አልሰማሽኝ። ደግሞ ለምን እናትሽ ጋር? እኔ ጋር አይሻልም? እዛ በኋላ ቢመጣስ?
እዛ ይመጣል። አዲስ የቀየረችውን ቤት አያውቀውም። እናቴ ጋር ነው የምሄድ የሚፈልገው። እናቴ ጋር ውሰደኝ። እሺ እሺ፣ በቃ እንሂድ። ሄሎ ሄሎ፣ ጊዜ ወርቅ፣ እኔ የምልሽ የበስ ፈቃዱ ነገር እንዴት ሆነ? እኔ ስደውለት እኮ ስልኩ እኔም ስልኩ እምቢ አለኝ። እኔ እናቴ ጋር ሄጃለሁ። እሱ የሚፈልገው እኔን ነው። እሱን ምንም አያደርገውም። ምን አንቺን ብቻ ነው? ገና አንድ ነገር ሽኛል እንዴ? በሩን ቀጥቶ ገንጥሎ ገብቶ ሊጨርሰን ነበር። በፈጣሪ ታምር እኮ ነው የተረፍነው። በሩን ደብድቦ ዝቶብኝ ነው ጥሎኝ ሄደው። በዚያ እኮ አሁን ለበሱ ፈቃድ ይመለሳል። አይ ወንድሜ፣ እስኪ ጠዋት የሆነ ነገር ካሳደረው ነው ወይ ወንድሜ? እኔ ደውዬ ላውራው? ቆይ ጉበቱን አልነበረ እንዲ ያሟል ያልሽ? በስንት መከራ ነው እሷን ካልገደልኩ ብሎ ዝቶ እሱን በዘበኛ ስውጥቼ ያመጣኋት። ይኸው አሁን ደግሞ የገዛ ወንድሙ ካልገደልኩ ይላል። ምን ያድርግ? ሞትን መጋፈጥ ፈራ። ብቻውን አቃተው። ብቻውን መሞት አልፈለገም። መሞት የፈለገው ከቤተሰቡ ጋር ነው። ስለዚህ በጣም ጥንቃቄ አስፈልገዋል። ቆይ ምን ማዕቱን አወረደበት ልጄ? በይ የሞቱ ዜና እስኪሰማ ድረስ ከዚች ንቅንቅ አትይ። እስካሁን ስልክ ላይ ነህ? ስልኬ እኮ ነው የጠፋው። ብዙ ፋይል እኮ ነው ያለው። በቃ ሌላ ይፈልግልሃል። ምንድን ነው እንደዚህ እንትን ቀረች እኮ። በቃ ሰበብ ነበር የምትፈልገው ማለት ነው። እኔ እኮ በጣም ነበር የምወዳት። እሱ ከውጪ ስለመጣ ትታይ ልትሄድ በቃ ቃል እንደዚህ ሆነ ማለት ነው። የሚወዱትን እስኪያገኙ ድረስ ብቻ የሚጠብቁት። እሱ የመጀመሪያዋ ፍቅረኛዋ ነበር? አዎ ነበር። እና የመጀመሪያ ሁሉ የመጨረሻ ይሆናል ያለው ማን ነው? እንደዛ ቢሆን ኖሮ ስንቱ ቆሞ ይቀራል ነበር እንዴ? እኔ እኮ ማመን ነው የከበደኝ። ታፈቅረኛለች ብዬ እኮ ነበረ ማስብ። በአንዴ እንደዚህ የሴቶችን ስሜት ማወቅ በጣም ይከብዳል። ከአንተ ጋር ሆኖ ሌላ ሰው ሊመኙ ይችላሉ። አንተ ሳታውቅ የእነሱ ስሜት ረቂቅ ነው። እንደ ወንድ ፊት ለፊት አይታየም፣ በጣም ጥልቅ ነው። አንተ ይህን ሁሉ የታባክ አውቀህ ነው? ምኑን? ይህን ሁሉ ግዛንግዝ እንትን ምንድነው ሲሉ ሰምቼ እኮ ነው። ለካ ትምህርት እንትተ ስለ እነሱ ስታጠናልኝ ነው የምትውለው። ጥልቅ ነው፣ ረቂቅ እንጭቅ። አርፈ ትምህርትህን ተማር። ምንድን ነው? አይከዳኝ ደወል እናልታነሽ ሆኖ በሬ ከራጁ ጋር ዳላሉ።
አይከዳኝ። እኛን ደግሞ ምን አድርገ ነው የምትለን? ወንድም አይደለም እንዴ? አረባክተውን ይህን አንድ ፍሬ ፉርኖ ልጅ ነገር ማብላት ጀመራችሁ? ደስታ ምለቅ መስሏል። ሁለታችሁንም ምለቃችሁ መስሏችኋል። በቃ አብዷል። ብቻውን መሞት አይፈልግም። ከአንድ ሰው ጋር ነው መሞት የሚፈልገው። እኔም ጊዜን ፈጣሪን ያተረፈ አሁን ወደ አንተ ከመዞሩ በፊት እኔ ጋር ሆነ። እስካሁን እኮ ምንም የተለየ ነገር እኮ አላየሁበትም። አሁንም ቢሆን አብረን ነው ቁጭ ብለን የምናወረው። እንዴት ምንም ሳላይ ብጥዬው እመጣለሁ? ነው ወይስ መኪናውን ላለመመለስ? ምንድን ነው የምትለው? መርጠህ ነው ማለት ነው የምትሰማው? ባይከዳኝ እኮ ሊገለን ይፈልጋል እያልኩ ነው። ደግሞ መኪና የምትለው ሲጀመር መኪናዋ የአባታችን ናት። እኔንም ጊዜንም እያስፈራራ ነው። ለማንኛውም ራስን ጠብቅ። ሁሉ ነገር ካየህ ግን ናሽ እሺ። አቶ ወይከዳኝ ምን ልታዘዝ? ምን ልርዳ? እንትን ነው በኋላ ላይ እንደምረዳ ቃል ገባለሁ። ማድረጌ አይቀርም። የሆነ ሰዓት ላይ መርዳቴም አይቀርም። እንዳንተ አይነት ሰው እውነት የሚደንቅ ስብዕና ያለው ሰው ነው። ሰው በወጣትነቱ እንደዚህ ለመሆን በጣም ይከብዳል። አሁን የረዳኸው ሳይበቃ እንደገና ሌላ እረዳለሁ ማለትም ይደነቅ ነው። እውነቴን ነው የምልህ፣ አንተ ማስተማሪያ ነው። እንደሱ አይደለም። በኋላ ላይ መርዳቴ ስለማይቀር አሁን ላይ ባለፈው ለእርዳታ ብዬ የሰጠሁትን ገንዘብ እንድትመልሱልኝ ነው። ይቅርታ፣ ከባድ ችግር ውስጥ ሆኜ ነው። ይከብዳል አውቃለሁ፣ ያለሁበት ችግር ነው። አሰራሩን የተረዳሁ አልመሰለኝ። በኤንጂ አሰራር መሰረት ገቢ የሆነ ገንዘብ አይመለስም። አቤት! እና ገንዘብህን አንመልስልህም እያልሽ ነው? አዎ፣ መመለስ አንችልም። ሙች አበድሩኝ ያልኩ አስመሰልሽው እኮ። ላቤን ጠፋ አድርጌ ያጠራቀምኩት ገንዘቤን እኮ ነው የጠየቅኩት። አንዴ ገቢ አድርገሃል፣ የተረዳ ገንዘብ ደግሞ መመለስ አንችልም። አይመለስህም። እንዴት እንደምትመልሽ አሳይሻለሁ። ህግ ፊት አይደል እንዴ ማቆምሽ? የሰው ንብረት ተቆናጦ እንደው ሲቀምሱት ላቡ እንኳን አይቆመጠጥም። እኔማ ተበልተው ለቅሽ መስሎሻል? በተራራ ፀሐይ ንብረቴን ተዘረፉ። ሰው ሁሉ ንብረቴን ተከፋፍሎ እየሮጠን ያለ። ባይከዳኝ፣ ማን ነው የዘረፈ? የት አካባቢ ነው የዘረፈ? እንደሱ አይደለም፣ እንደሱ አይደለም። በግለሰብ እኮ አይደለም፣ በድርጅት እኮ ነው የተዘረፍኩት። ይሄ ጠጠር ያለ ጉዳይ ነው። ናግባ፣ ናግባ። ጉዳዩ ምንድን ነው? እስቲ በዝርዝር አስረዳኝ። በአንድ ጀንበር ንብረቴን ተነጠኩኝ። መኪናዬ፣ ሚስቴን፣ ለወደፊት እንኳን ለኑሮዬ ብዬ ያጠራቀምኩትን ለነገ ያጠራቀምኩትን ጥሪቴን እኮ ነው የተነጠቅኩት። ተነንኩ እኮ። የትኛው ድርጅት ነው ይህን ሁሉ ንብረትህን የወረሰው? ደግሞ ሚስት 200,000 ብሬን እኮ ነው የበሉኝ። እንዴ ቆይ፣ ሰው ረዳ ከዛ በኋላ መልሱልኝ ቢል ምን ችግር አለው? እንዴ እምሞት መስሎኝ ነበር ለነፍሴ ብዬ ሰጠው። አይ ተርፋል ስባል ደግሞ መልሱልኝ ብል ምን ችግር አለው? የገዛ ገንዘቤን እኮ ነው የጠየኩት። ጉዳዩን ምንም አላፍታታልኝ። እስቲ
አንቀጽ ባንቀጽ ነገር እስቲ ንገረኝ። እኮ ታዲያ የማንም ጥፋት አይደለም። መጀመሪያ መሄድ የነበረብህ ድናል ያለ ሐኪም ቤት ጋር ነው። መዳነን የሚያረጋግጥ ወረቀት መያዝ ነበረብህ እንደ ማስረጃ። ከዛ ለማስረዳት እንኳን ይሻላል። አይሰጠኝ ከሲ ርመሰረቱ መጣ። ልክ እኮ ነኝ አንተ ጋር መምጣት እና እንዴታ። ዶክተር ባይሉ ወደ ሳውዝ አፍሪካ ለሾርት ተርም ትሬኒንግ ሄዶ ከ18 ቀን በኋላ ይመጣል። እና ማስረጃስ? አንተ በመራክል የተረፍከው ሰው ነህ አይደል? እንደውም ያንተን ዶክመንት ወደ ሳውዝ አፍሪካ እዛ ካሉ ዶክተሮች ጋር እናጋገራለሁ ሲለብህ ይዞት ሄዷል። ባይዘው በመትረፍ በጣም ደስ ብሎኛል። ሙት ደው አፍሪካ እኔ እናንተ መመራመሪያ ነኝ እንዴ? ግዴ ችግር የለውም ሌላ መፍትሄ እንፈልጋለን። ችግር የለም ዶክተር፣ ተመልሰን እንመጣለን። እሺ እሺ። ችግር መመራመር እኮ ጥሩ ነው። ምንድን ነው መፍትሄ? እኔ ኤንጂኦ ሄጄ አናግራቸዋለሁ። ለመነጋገር ለውጠዋል። በለውጥ ውስጥ ደግሞ አዲስ ነገር ይወለዳል። በአንተ ምርምር መድኃኒቱ ቢገኝ ዓለም ነው የሚደነቀው። ጽድቁ ቀርቶብኝ በቅጡ መኮንኛል። እኔ ዓለም እንዲደነቅ አይደለም የምፈልገው፣ ከዚህ ችግሬ መውጣት ነው የምፈልገው። የምን ማመንታት ነው? ባይከዳኝ በር ላይ ጠብቆ ይሆን ነገር እስካርገ ነው የምንጠብቀው? ይሄ ነገር በትክክለኛው ጊዜ የተገኘ ድል ነው። ኮንዶሚኒየሙ ሊያልፈን አይገባም። ይሄን ቤት መልቀቅ አለብን እባክህ። እሱም ይመሽ ጠፋኝ። የብሩ ጉዳይ ነው እንጂ ያለን ብር ከሚያስፈልገን ብር ጋር ፈጽሞ አይገናኝም። እንዴ የቻለውን ነገር እናድርጋ። መቼም ካንተ ህይወት አይበልጥም። ያለንን ነገር መሸጥ ካለብን መሸጥ ነው። ምን አለንና ነው አሁን የሚሸጥ? እንዴ በፈጣሪ ታምር እኮ ነው የምንኖረው። ምንም የለንም እኮ። በጣም ጥሩ፣ ከመኪናው እንጀምራለን። ምን ቀሪውን ደግሞ እኔ ከመስሪያ ቤት እበደራለሁ። ምንድነው እየሆነ ያለው? ምንድነው አልገባህ ያለኝ? ምን ነው? ድንገት ስትጮህ እኮ አስደንግጠህ ነዋ። ደስታ አሞታል፣ እሱ አብዷል፣ ለጤና አስጊ ነው፣ እኔ ጋና እናኑር አለ አይደለ? እናንተ አመንከው? አዎ እንደዛ ብሎኛል፣ እኔ ግን አላመንኩትም። አመንከው እንጂ ይኸው እየፈራኸኝ። እኔ ከዚህ በፊት ጮክ ብዬ ተናግሬ አላውቅም እንዴ? ቆይ ለምን ካመንኩት ተመልሼ እመጣለሁ? እኔ የማየውን ብቻ ነው የማምነው። ይሄ ሁሉ ነገር ተበላሽቶብኝ ማድረግ እንዳለብኝ እንኳን የለችም እኮ ሳለቃ ሄዳለች። መቀየራቸውንም አውቃለሁ፣ እንደው አዲሱን ቤት ስለማላውቀው እርሶ ካወቁ። ማንም አያውቅም፣ ተባልታ ነው ሄደችው። አልናቅም እሷ። አሁን ምንም የሚለወጥ ነገር የለም። የማየውን ነገር እኮ ነው የሚለው። ይኸውልሽ እኔ ይህንን ገንዘብ ለማጠራቀም ብዙ ፍዳ ይቻል። ለነገ ብዬ ወደዚያ ሳልል ያጠራቀምኩት ገንዘቤ እንጂ እንደሌላው ደልቶኝ አይደለም የሰጠሁት። ቆይ እምሞት መስሎኝ ለነፍሴ ብዬ የሰጠው፣ ከዛ በኋላ ደግሞ አትሞትም ተባልኩ። ገንዘቤ መጠየቄ ለምንድን ነው ችግሩ? ለምንድን ነው የማይመለስልኝ እንዴ? ይሄ እኮ አግባብ አይደለም። ሰው እኮ ፈልጎ ወዶ ሲሰጥ ነው ልክ። የማይለወጥ ነገር ነው። ቢሮ ለቀህ ውጣልኝ፣ አትበጥብጠኝ። ገንዘቤስ እንዴ? አንተ አንቀሳቀስልኝም እንዴ? ለምንድን ነው የመጣኸው? ለውጥ ለሌለው ነገር ማውራት ከባድ ነው። ህጉም እንደዚህ ነው የሚለው።
ወንድሙ ጋር ደውዬ እንዴት እንደሆነ ልጠይቀው። አንድ ነገር ሆኖስ ቢሆን ሄሎ ደስታ፣ እንዴት ነህ? ሰላም ናችሁ? ደህና ነን፣ እስካሁን አለን። ባይ ከዳኝ እንዴት ነው? እሱ ምን ይሆናል? እኛን እያስፈራራ ይኖራል እንጂ። አንቺስ ተሸሸግሽ? እኔ ጋር እኔ በሌለሁበት ሚስትና ልጄን አስፈራርቶ ነው የሄደው። እንዴ እኔ መለስ ካለለት ብዬ ላየው ቤቱ ብሄድ ለትንሽ እኮ ነው የተረፍኩት። አረ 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 በጣም ነው የባዘበት፣ በጣም ብዙበታል። አይከዳይ ጥለ ስለሄድክ እኮ ችግሮቹ አይቆሙ፣ ተከትለውህ ነው የሚመጡት። አሁን የማሰቢያ ጊዜ ነው፣ ረጋ ብለህ አስብ። ቆይ ምንድን ነው ማስበው? ሁሉም ነገር እኮ ትርምስምስ ወጥቷል። ይኸው ገንዘቤም ቀልጦ ሊቀር ነው፣ ሚስቴም የውሃ ሽታውን አቀረች፣ ይኸው ደስታም መኪናውን ይዞ ጠፋ። እስቲ እኔ ምንድን ነው ማስበው? እስቲ ንገረኝ። የወንድምህን ስልክ ስጠኝ፣ እኔ ላው። እድ ማለት ለአንተ ምንድን ነው? ምን ማለት ነው? ያው ሰው የሚጎዳ ራሱ ስንቱ ነው አእምሮውን የሳተ። ይህ የምታየው ሁሉ አእምሮን እየተቆጣጠረ የሚኖር ይመስልሃል? እንደኔ ቁጭ ብሎ ተረጋግቶ የሚያወራህ አእምሮን የሳተ እብድ ሊኖር ይችላል። እብድ አንተ እንደምታስበው አይደለም። ለምሳሌ እኔ እብድ ልሆን እችላለሁ። ደስታ ለምን መጣ? እኔ እያናገርኩት ለምን መጣ? እና ተነስቶ ዝም ብሎ ጥሎ ሲሄድ ዝም ብዬ ሊያው እሳ እንዴ? ምንስ ተነሳ? እኔ ጉዳዩን ከስር ከመሰረቱ እያስረዳሁት ነበር። ቆይ አንተ ለእኔ መፍትሄው ትሆነኛለህ ብዬ ሳስ ብዬ ባስ ለእኔ ጠንቆነት አርፎዋለ እንዴ? ሚኒ ባይከደኝ ባይከደኝ ንጉሱ፣ ምን ነው ምን የሆነ ቤት ቆጣሪ ላነብ ሲገባ ታስሯል ያሉት ውሻ ከኋላ መጥቶ ቦጫጭቆ ምንን አስተረፈ መሰለ? ከዚህ ትላለህ ከታች ጌት ትላለህ እንደ አፈር ቂሚ አብልቶኝ አይደል እንደ ወጣሁት። አይዞ እዛ ታማኝ ነው። ምን አልከኝ? አይ እግዚአብሔር ይማረህ። እኔ የምለው ባይከደኝ ምን ቢቸግርህ ነው ያንን መኪና ለዛ ለጸጉር ቆራጩ ጥላሁን ልትሸጥለት የፈለግከው? የኔ መኪና ጸጉር ቆራጩ ጥላሁን? ማን ያለው? አዎ ጸጉር ቆራጩ ያንተን መኪና ሊገዛ ነው ተብሎ ሲወራ ሰምቼ ነው። እና መኪና ልትሸጥ እንዴት ሆኖ? አሀ ደስታ እንላቀቅ መስሎታል እንዴ? መኪና ልትሸጥ? ይሄማ አይሆንም። ቲም ምን ፈለግክ ደግሞ ከኔ? ከወንድሜ ላይ መኪናዬን ልትገዛ እንደሆነ ሰምቼ ነው የመጣሁት። ይቀራል። አልገዛውም።
ደግሞ ንብረትነቱ የእሱ እንጂ ያንተ ነው እንዴ? መኪናው የራሴ ነው። ይኸውልህ መኪና መግዛት ስለሚባል ነገር ብታስብ ውድ ከራሴ ይህን ልነግርህ ነው የመጣሁት። ከሌባ ጋር የሚተባበር በከፊል ሌባ እንደሆነ ታውቃለህ? አላውቅም። ደስታ ደግሞ የገዛ ንብረቴን ሰርቆ የሸጠ ሌባ ነው። ይህን እንዳታረግ ተጠንቀቅ። ቁንጽል በዚህ ሁኔታ በፍጹም ትችሽ መሄድ አልችልም። ሲነግረኝ ሰስቼልሽ ነበር፣ ግን መሄድሽ ነው የሚሻለው። እዚህ ምን እንደሚፈጠር አይታወቅም። እኔም ከመሳቀቅብሽ ሂጂ ልጅ። ዛሬ ለመጨረሻ ጊዜ እንድንሞክር ነው የመጣሁት። ለመጨረሻ ጊዜ ዛሬ እኔ ነኝ ገብቼ የማናግራት። ይኸውልሽ በውስጡ ብዙ ጥያቄ አለበት። ይሄንን ብር ቢቶ በውስጡ የመሸነፍና ካላማ የመዘናጋት ስሜት ይታይበታል። እንደዛ ከሆነ ደግሞ የኑሮ ትርጉሙ ይጠፋበታል። ስለዚህ ብሩን ከእናንተ ያልወሰደበት፣ ብሩን ከእናንተ መልሶ ያልተቀበለበት ጥሩ መልስ ያስፈልገዋል። ለራሱ የሚመለስ መልስ። ስለዚህ አንድ ነገር አስቤያለሁ። እሱን ዛሬ ታደርግልኛለሽ። ከዚህ በላይ ካንተ ጋር መከራከር አልፈልግም። ና ገንዘብ ምሰጥ፣ ተከተለኝ። ጎሽ አስቸገርኩ ግን። እሺ እሺ። እነሱ ነው ያንተ ገንዘብ ያለ፣ ለሚበሉበት፣ ለሚተኙበት፣ ለልብሳቸው። ገንዘብን ከፈለክና እናውሰድ። ያው ሰብስብ እናውሰድ፣ መብት ነው። ና ተቀ ህይወት ነገን ለመኖር ስንል ዛሬን የምንገብርላት ጣዖት አይደለች። ዛሬ ህኑ ባለ ልክ ሳይሆን በተሰጠ ልክ ነው የምትኖረ። ዞር ብለይ፣ እድለኛ ነህ። ብዙ ሰዎች ይህን እድል ይመኙታል። የፈለክበት ቦታ ሄደ ስራ ፈልገ መግባት ትችላለህ። ባይኩ ባታቆላምጠኝ ደስ ይለኛል። እኔ የምልህ ሰው ሲቸገር መርዳት ጥሩ ነው አይደል? እኔ ደግሞ በተራዬ ቸግሮኛል። ገንዘቤን መልስልኝ፣ መስሪያ ቤትም ድጋሚ አንቀጥራለን።
ልጆቻችን ወልደን ደሞ ስለልክ ደሞ እንኖር ሳንነግርሽ ዛኬ ደም በኋላ በታውቂው ነገሩ ከባድ ነው አልብየ ነው ሩት የምትባሽት ጋር ግንኙነት ነበረኝ አሁን ተቋርጧል እዛ ነው ቤት አንዳንዴ ትመጣለች ማለት እኔ ለሷ ምንም ያትፈልጋውት የለኝም ይሁንም ሞክስ አለብሽ እዚህም ባስ ያለው ሰውዬ በጣም በፍጥነት እየረዳኝ ነው በመጀመሪያ የምትወጪው በኢንቪቴሽን ቪዛ ነው ከዛ ደግሞ ዛኬንም በኋላ አስተካክለዋለሁ ምንድን ነው የምጠብቀው? ነገሬ የጊዜ ወርቅ እናት መጥተው ነበር እና ጊዜ ወርቅ ከታማኝ ጋር ወደ ውጭ ሀገር ልትሄድ ነው ብለው ልብሶቿን ወሰዱት። እኔ ግን እንዳላበድክ እኮ ነግሬያቸዋለሁ። ገና ናም ብሎ አመናጭቆኝ ሄዱ። ከደኝ ወድጃር ለሚሸሸው ያው በዚህ በሰባ ሀግሬ የሆነ ነገር ታረጋኛለሁ ብዬ ፈርቼ ነው። አሙሃላሉ ማል እንዴ ማለቴ ነካ ያረጋል ምትሰማው ነው ምታየው ነው ምታየው ግዴኔ እንደዚህ ነው አንተ ይፈልከው ማለት ትችላለህ። አሁን ላይ ሁሉም ነገር ተገልጦልኛል። ለማላቀው ነገር ሳስብ ጊዜና ገንዘቤን አልተጠቀምኩበት። ገንዘብን ካቅሙ በላይ አከበርኩት። በቃ ከገንዘብ ውጪ መኖር በነፃ ላይ ነው ያለው። እያሰብክ ነው ገንዘብ ከስጋ ጉዳይ አልፎ የነፍስ ጉዳይ ላይ ገብቷል። አስቸጋሪ ሁኔታ ውስጥ ነው ያለው። ደሞ አንተ በገንዘብ ያልተጠቀምኩበትን ብለህ እንዳታስብ። በትክክል ለሚያስፈልጋቸው ሰዎች አካፍላለሁ። እዚህ አካባቢ መራቅ ፈልጋለሁ። ሌላ ቦታ፣ ሌሎች ሰዎች፣ አዲስ አየር ውስጥ መኖር ፈልጋለሁ። እውነት ካንተ ጋር ካለች ሁሌም ሰላም አለ። እኔ እውነትን በማለቴ ከፍርድ ቤት ለአንድ አመት ታግጃለሁ። ግን ሰላም ነው። የህጉ ሳይሆን የእውነት ጠበቃ መስለኛል። አንተ ጋር እውነቶች አሉ። የሚመጣው ነገር ምንም ይሁን ምንም አይከፋም።
አንተ እብድ አይደለም ስላልክ ሳይሆን እብድ ስላልሆንክ ነው እብድ ያልሆንክ። እውነቱ ደግሞ እሱ ነው። እውነቱን ያውቃሉ ይነቃሉ። ያጡሃል ይፈልጓል። በቃ ልሂድ። አመሰግናለሁ። በአንድም በሌላ መረድተኝ። ቆይ እናንተ ምንድን ያላችሁኝ? ጥላው አብዱ አላር ምንድን ያላችሁኝ? አየሁት እኮ ጤነኛ እኮ ነው። የምን ማአት ነው የምትጠሩት? ዴ ደስታ በገዛ ወንድምህ ላይ ነው እንደዚህ አይነት እብደት ነገር የምትመኘው? እሱ ሰው ሰላይ ነው። ሰው መርጦ ነው የሚያጠቃው። ወንድሜ እኮ አብሮት እየኖረ ነው። እብድ ከመጀመሩ ነው ሰው የሚለየው። ንዴትና እብደት እየለየን እንጂ አብዷል አንድ ነገር ነው። እንዴ አብድ እንፈልጋለን ደሞ ሌላ ነው። ከችግሬ ለመሸሽ አይደለም የሄደው። ለዛ እንዳታስብ። ነገም በመስኮት ሳይነው የዛሬ ብር የተዘጋው ማን ጊዜ ልክናት ከነገ ዛሬ ይቀድም ነበር። ዛሬን ሳንኖራት ስቀር ነው ጥላኝ ሄደችው። እና ታዲያ እንደዚህ የምታስብ ከሆነ ለምን ትሄዳለህ? በዛ ላይ ደግሞ እኔ ምን አጠፋሁና ነው ብቻዬን ጥለኝ የምትሄደው? ያስፈልገኝ ዛሬ መኖር ፈልጋለሁ። ማለፍ አልፈልግም፣ በደንብ መኖር ፈልጋለሁ። ደግሞ እንዳታስብ ቶሎ መለሳለሁ። የተሻለ ወንድም ሆኜልህ ነው መጣ። ከዳኝ ማጥስ ፍቃድን ያይሻቸው መስከረም ላይ ደግሞ እንጋባለን። መስከረማችን ሲጠባ የት ጥለሽ ምትሄጂ ነው?
አቁም አንዴ አንዴ መመለስ ፈልጋለሁ። በይከደኝ ከደጅም ቢሆን አይቼው ነው መሄድ የምፈልገው። መመለስ ፈልጋለሁ። አሁን እኮ የብረሳችሁ እየደረሰ ነው። አንድ ሰዓት ቀድመን መገኘት አለብን። ይረፍዳል። በቃ መመለስ ፈልጋለሁ። ከፈልክ አውርደኝ። ግዴ ተረጋ ሊሆን አይችልም። በሻት ማየት ሐሳብ ነው የምታስቢው። ኢትስ ቱ ሌት። አሁንስ በሞት ጎዳና ላይ ያለው እኛ ወልሻለ ወጥ እየድን ያለ ነው። ካሞን ስለ ወሬት ስለኛ አስቢ። ማየት ፈልጋለሁ። በቃ ካላየሁት ምንም ጤና አይኖረኝም። ሊሆን አይችልም። ጊዜ ሊሆን አይችልም። አቁመው በእናትህ አቁመው። ጊዜ የለንም፣ ሰዓት የለንም። አውርደኝ በቃ አውርደኝ። ሊሆን አይችልም። ቀድመን መገኘት አለብን። ጊዜ አቁሙልኝ፣ አቁመው። ጊዜ ከይ የተጋጩት አራት መኪኖች ሁለቱ አውቶቡሶች ሲሆኑ የተቀሩት ታክሲና የቤት መኪና መሆናቸው ታውቋል። በአደጋው የ14 ሰዎች ሕይወት ሲያልፍ በ29 ላይ ከባድ ጉዳት ደርሷል። የቀሩት ቀላል ጉዳት የደረሰባቸው ናቸው ተብሏል። ውረዱልኝ! አትክፈሉኝ! ውረዱ! እያናገርኳችሁ እኮ ነው። ውረዱ እኮ ነው የምላችሁ። ወንድሜ የሆነ ነገር ቢሆን በአንተ ነው፣ እናንተ ናችሁ። ወንድሜ ጤነኛ ነው፣ እኔ እርግጠኛ ነኝ፣ ጤነኛ ነው። አንተ ለሁሉም ሰው እየተናገርክ እንደዚህ ያደረግከው እንዴት? አንተ ወንድምን ለአንድ መኪና ብለህ ትቀይራለህ? እኔ ጤነኛ መሆኑን እያወቁ እንደሸሸው ነው የምታሰበው? እንዴት እንደዛ አድርጋለሁ? ወንድሜ እኮ ነው። አይደለም ወንድም ቢሆንማ የምርን ቢያብድ ካጠገቡ ዞር አትልም ነበር። እንኳን እንደዚህ ያበረ መስሎኛል እያልክ አንተረ እንደዚህ እንዲሆን እያደረገው እናንተራችሁ ለሁሉም ሰው እየተናገራችሁ እንደዚህ እንዲሆን ያደረጋችሁ ሳላይ መሄድ አልቻልኩም። መሄድ አቃተኝ።
አሁን አየሽኝ ትተሽኝ ትሄጂ ነው? ህልማችንን ጥዬ ወዴት ነው የምሄደው? መስከረም እኮ አንተ ነው። እንዴት ተረፍክ? ያለኝን ገንዘብ ካለ ለአንተ ሰጥቼ መሳፈሪያ ጎደለኝ። እንኳን ጎደለ ከወንድም አይጠበቅ የሚለብት ጠብቄሻለሁ። ብቻዬን አትተይኝ። ቤተሰቤን ጥዬ የትም አልሄድም። አሁን ትሄዳለህ አትሄድም? ሶኪ አይ ካን ጎ በጣም ነቀኝ። ዝም እንደሰው ከዛሬ ጀምሮ ዛሬ ማድረግ ያለብኝ ነገር ዛሬውኑ ነው ማድረግ። ዛሬ ዛሬ አልከኩ። መስከረማችን ጠባ ጠባ